የአዲስ አበባ ቤት ገዢዎች ጠፉ። የኢትዮጵያ 5 ቢሊየነሮች የሀብት ምንጭ ሲመረመር። መንግስት በቅርብ የሀብት ምንጭን የሚመረምር ረቂቅ አዋጅ ማውጣቱን ተከትሎ በባለ ሀብቶች ዘንድ ከፍተኛ ትርምስ መፈጠሩ ተነግሯል። ረቂቅ አዋጁን ተከትሎ በአዲስ አበባ የሪል ስቴት ዋጋ፣ የመሬት ዋጋ፣ የቤትና በአጠቃላይ ከፍተኛ ዋጋ ያላቸው ንብረቶች ነኪም አጥተዋል። ምክንያቱ ደግሞ ማንም ሰው ሀብት ሲያፈራም ለሀብቱ ምንጭ ደረሰኝ ማቅረብ አለበት መባሉ ነው። እናም የአዲስ አበባ ቤት ገዢ ሀብታሞች ጠፍተዋል። ሁሉም የሀብቱን ምንጭ ፍለጋ ላይ ነው። ለሀብታቸው ትክክለኛ ምንጭ ማቅረብ የሚችሉ ሰዎች ደግሞ አጋጣሚውን እየተጠቀሙበት ነው። ጉዳዩ ከባለስልጣን እስከ ከፍተኛ ባለሀብቶች ድረስ አስጨንቋል። ሀገር ጥሎ የሸሹ መኖራቸው እየተነገረ ነው። ይህ ጉዳይ በዋነኝነት ባለሀብቶችን የሚመለከት እንደመሆኑ በ2024 ትልቅ ሀብት ያስመዘገቡ 5 የኢትዮጵያ ቱጃሮችን ማንነትና የሀብታቸውን ምንጭ ምን እንደሆነ እንመለከታለን። ባለሀብቶቹ የሀብታቸው ምንጭ ምን እንደሆነ፣ ከየት ተነስተው አሁን የያዙትን ከፍተኛ ንብረት እንዳፈሩም ተናግረዋል። የየትኛው ቱጃር የሀብት ምንጭ ትክክለኛና አሳማኝ ነው የሚለውን ደግሞ የአምስቱንም ትጃሮች ምክንያት አዳምጣችሁ የራሳችሁን አስተያየት አጋሩን። ከአምስተኛ ደረጃ እንጀምራለን። ምን አዲስን ሰብስክራይብ በማድረግ ጀምሩ። አምስተኛ፣ ብዙአየሁ ቢዘኑ። ኢትዮጵያ ውስጥ ብዙም ስማቸው ከማይታወቁና ነገር ግን ከቅርብ ጊዜ ወዲህ እጅግ ከፍተኛ የሆነ ሀብት እያስመዘገቡ ካሉት ቢሊየነሮች መካከል ብዙአየሁ ቢዘኑ ቀዳሚ ሆነዋል። በዘንድሮ ዓመት ከፍተኛ ሀብት ያስመዘገቡት ቢሊየነሩ ብዙአየሁ አጠቃላይ ሀብታቸው ግማሽ ቢሊየን ዶላር ወይም ደግሞ 500 ሚሊዮን ዶላር ነው። ታዋቂውና ግዙፉ የኢስት አፍሪካን ሆልዲንግ ሼር ካምፓኒ ባለቤት ብዙአየሁ ቢዘኑ ናቸው። በኢስት አፍሪካ ሆልዲንግ ካምፓኒ ስር በርካታ ድርጅቶች ያላቸው ሲሆን ከነዚህም መካከል ቢዘኑ ኢንቨስትመንት ፒኤልሲ፣ ናሽናል ሲሚንቶ፣ ኢስት አፍሪካ ኮል ማይኒንግ ካምፓኒ፣ ኢስት አፍሪካ ሪል ስቴት፣ አምሬሳ ኢደብል ኦንላይንን ጨምሮ በአጠቃላይ 13 ግዙፍ ካምፓኒዎች አሏቸው። ቢሊየነሩ ብዙአየሁ የሀብታቸው ምንጭ ምንድን ነው የሚለውንም እንመልከት። በአዋጁ መሰረት የሀብታቸውን ምንጭ ወደኋላ ጭምር ተሂዶ ይመረመራል። እናም ቢሊየነሩ ብዙአየሁ ቢዘኑ ወይም ደግሞ ብዙአየሁ ታደሰ ቢዘኑ የሀብታቸው ምንጭ መነሻ የሚጀምረው ከአጼ ሚኒሊክ ዘመነ መንግስት ወይም ከ1891 ጀምሮ እንደሆነ አስታውቀዋል። የያኔ አያታቸው አቶ ቢዘኑ ሲያርፉ ልጆቻቸው በ1920 ተረከቡት። ቢዝነሱ በደቡባዊ የኢትዮጵያ ክፍል የነበረውን ቡና በመልቀም በማጠብና በማድረቅ ወደ ውጭ መላክ ነበር። ከልጆቻቸው ውስጥ ታደሰ ቢዘኑ አንደኛው ነበሩ። የአሁኑ ቢሊየነር አቶ ብዙአየሁ ከአያታቸው ያስቀጠሉትን ቢዝነስ በ1976 ከአባታቸው ታደሰ ቢዘኑ ተረከቡት። ቡና በመላክ ላይ የተመሰረተውን ቢዝነስ አቶ ብዙአየሁ በማዕድን ማውጣት፣ በሪል ስቴት፣ በሲሚንቶ ምርትና በኢንቨስትመንት የበለጠ አሳደጉት። ሁሉንም ቢዝነሶች ኢስት አፍሪካ ሆልዲንግ ግሩፕ በሚል ጥቅል ካምፓኒ ስር አድርገው በአሁኑ ሰዓት እያስተዳደሩት ይገኛሉ። ስለዚህ የአቶ ብዙአየሁ የሀብት ምንጭ ሲመረመር ከአጼ ሚኒሊክ ዘመነ መንግስት ጀምሮ ከ120 ዓመት በላይ የዘለቀ ሆኖ ይገኛል። በዚህ መሰረት አቶ ብዙአየሁ ይህንን አዋጅ የሚፈሩበት ምክንያት ያለም አይመስልም። አራተኛ፣ በላይነህ ክንዴ። በላይነህ ክንዴ በኢትዮጵያ ከሚታወቁ ባለሀብቶች መካከል አንደኛው ናቸው። በላይነህ ክንዴ የሀብታቸው መነሻ የሸቀጣሸቀጥ ንግድ መሆኑን ይናገራሉ። በትንሽ ሱቅ የተጀመረው የሸቀጣሸቀጥ ንግድ በ1997 ወደ አስመጭና ላኪነት ተሸጋግሮ በላይነህ ክንዴን ከሀብት ማማ ላይ ሰቅሏቸው የሚልኩት የቅባት እህሎችን በተለይም ሰሊጥ ሲሆን የሚያስገቡት ደግሞ መኪና ነው። በአሁኑ ሰዓትም የኤሌክትሪክ መኪና መገጣጠሚያ ፋብሪካ አላቸው። በባህር ዳር፣ በአዲስ አበባና በአዳማ ትልልቅ ሆቴሎች አሏቸው። በትራንስፖርቱ ዘርፍም ይሳተፋሉ። በኮንስትራክሽን በግብርናውም አሉበት። አጠቃላይ አሁን ያላቸው ሀብት 800 ሚሊዮን ዶላር ነው። በኢትዮጵያ ከአምስት ቢሊዮነሮች መካከልም ይመደባሉ። የሀብታቸው ምንጭ ደግሞ ትንሽ የሸቀጥ ሱቅ ናት። በላይነህ ክንዴ ከመንግስት ጋር ጥሩ ግንኙነት ያላቸው ስለሆኑ ይህ አዋጅ ይጎዳቸዋል ተብሎ አይታሰብም። ሶስተኛ፣ ቢሊየነሩ አቶ ቴዎድሮስ አሸናፊ። ቴዎድሮስ አሸናፊ የተማሩ ቢሊየነር በመባል ይታወቃሉ። ከኮሎምቢያ ዩኒቨርሲቲ በቢዝነስ ዲግሪያቸውን ሰርተዋል። የሀብታቸው ምንጭ መነሻው ኢትዮጵያ ውስጥ ሳይሆን አሜሪካም ነው። ስራ የጀመሩት በአሜሪካ ኒውዮርክ ከተማ ነው። በኢትዮጵያ የአምቦ ሚነራል ውሃ የአቶ ቴዎድሮስ ንብረት ነው። የሚመሩትም ራሳቸው ናቸው። አምቦ ሚነራል በኢትዮጵያ ተወዳዳሪ የሌለው የመጠጥ አምራች ነው። ከፍተኛ ገንዘብ ያገኙትም ከዚህ ድርጅት ነው ይባላል። በነዳጅና ኃይል ዘርፍ ላይ ከፍተኛ ስራ የሚሰሩት ነዳጅ ፍለጋና ማውጣት ላይም ከፍተኛ ተሳትፎ ያደርጋሉ። የኢትዮጵያ ናሽናል ቶባኮ ኢንተርፕራይዝ
የ40% ባለድርሻም ናቸው። አቶ ቴድሮስ ጠቅላላ ሀብታቸው 1.4 ቢሊዮን ዶላር ነው። የሀብታቸው ምንጭ ደግሞ አሜሪካ በግል በጀመሩት ቢዝነስና እርሱን ገንዘብ ይዘው ወደ ሀገር ውስጥ በመምጣት የቢዝነስ ካምፓኒዎቻቸውን ድርሻ በመግዛታቸው ነው። ሁለተኛ ቢሊየነሩ አቶ ሳሙኤል ታፈሰ። አቶ ሳሙኤል ታፈሰ ስማቸው በተደጋጋሚ ከሚጠሩ ቱጃሮች መካከል ይመደባሉ። በበጎ ስራዎች ላይ በመሳተፍ ይታወቃሉ። አቶ ሳሙኤል ታፈሰ የኢትዮጵያ ውስጥ ካሉት ቢሊየነሮች መካከል አንደኛው ናቸው። ከአላሙዲን በመቀጠልም ሁለተኛው የኢትዮጵያ ሀብታም ናቸው። እንደ ፎርብስ መጽሔት መረጃ መሰረት የአቶ ሳሙኤል ጠቅላላ ሀብት በአሁኑ ሰዓት ከ1.6 ቢሊዮን ዶላር በላይ ነው። ካምፓኒያቸው ሰንሻይን ኮንስትራክሽን ሲሆን በኢትዮጵያ ግዙፍ ፕሮጀክቶችን የሚሰራም ነው። መንገዶችን፣ ህንፃዎችንና በተለይም በሪል ስቴት ዘርፍ እጅግ ስኬታማ ካምፓኒ ነው። ታዲያ አቶ ሳሙኤል እንዴት ነው ሀብታም የሆኑት? ራሳቸው የተናገሩት የሀብታቸው ምንጭ የሚከተለው ነው። አቶ ሳሙኤል ታፈሰ ምንም ከሌለው የድሃ ቤተሰብ ነው የተወለዱት። ችግረኛ ቤተሰባቸውን ለመርዳትም በ14 ዓመታቸው ነበር ወደ ጉልበት ስራ የተሰማሩት። በአዲስ አበባ ስቴዲየም አካባቢ መኪና ጥበቃ ወይም ፓርኪንግ በመስራት ነው ገንዘብ ማግኘት የጀመሩት። በዚያው መኪና እየጠበቁ ማስቲካ፣ ሶፍትና ሲጋራ ይሸጡ እንደነበር ይናገራሉ። ጎን ለጎን ግን ትምህርታቸውን እየተከታተሉ ነበር። የከፍተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ በአዲስ አበባ ዩኒቨርሲቲ ገብተው ለሶስት ዓመታት ያክል ኢንጂነሪንግ ከተማሩ በኋላ ሊመረቁ ጥቂት ሲቀራቸው ትምህርቱን አቋርጠው ወጡ። እንደወጡ በ1986 10,000 ብር በመበደር ትንሽ የኮንስትራክሽን ቢዝነስ ማቋቋሙ፣ ፍቃዱን ሲያወጡ የሰንሻይን ኮንስትራክሽን ብለው አስመዘገቡት። የመጀመሪያ ስራቸውም ዋቢሸበሌ ሆቴልን በመጠገን ነበር የተጀመረው። በዚህ መንገድ ሀ ብሎ የተጀመረው ሰንሻይን ኮንስትራክሽን እያደገ መጥቶ ዛሬ የ1.6 ቢሊዮን ዶላር ወይም 91 ቢሊዮን ብር ንብረት ሆኗል። ስለዚህ የአሁኑ የሀብታቸው ምንጭ ከዩኒቨርሲቲ ወጥተው የተበደሯት 10,000 ብር ናት ማለት ነው። አንደኛ ሼህ አሊ አላሙዲን። የሼህ አሊ አላሙዲን ሀብት ይመረመራል ተብሎ አይታሰብም። የሳውዲ ዜግነት ያላቸው ደሴ ተወልደው ወልዴ ያደጉት ሼህ አላሙዲን የሀብታቸው ምንጭ ከየመናዊ አባታቸው የወረሱትም ውርስ ነው። ይሁን እንጂ ይህን ሀብታቸውን በከፍተኛ መጠን አሳድገውታል። የባለጸጋው ሼህ መሐመድ ሁሴን አሊ አላሙዲን ሀብት አሁን ላይ 10 ቢሊዮን ዶላር መሻገሩን ከሰሞኑ ቢሊየነርስ አፍሪካ መጽሔት አስነብቧል። በዚሁ ዓመት አጋማሽ ብቻ ኢትዮጵያዊው ባለጸጋ ከ600 ሚሊዮን ዶላር በላይ ገቢ አግኝቷል። ሼክ መሐመድ ሁሴን አሊ አላሙዲን በ1946 ዓ ም ኢትዮጵያ ውስጥ በደሴ ከተማ ተወለዱ። ቢሊየነሩ ያደጉት በወልዲያ ከተማ ሲሆን የሳውዲ አረቢያና የኢትዮጵያ ጥምር ዜግነት አላቸው። ባለሀብቱ የተጣራ 9 ቢሊዮን ዶላር ሀብት ያላቸው ሲሆን ከኢትዮጵያ የሚወዳደራቸው ቢሊየነር የለም። ካላቸው ሀብት ከ3 ቢሊዮን ዶላር በላይ በኢትዮጵያ ውስጥ በሆቴልና በተለያዩ የንግድና የኢንዱስትሪ ዘርፎች ኢንቨስት ያደረጉ ሲሆን ዋነኛው የገቢ ምንጫቸው በተለያዩ ሀገራት የተቋቋመው ፔትሮሊየም ነዳጅ ዘይት ማምረቻዎች ናቸው። ባለሀብቱ በኢትዮጵያ ውስጥ ከ20 በላይ እህት ድርጅቶችን ያቀፈ የሚድሮክ ኢትዮጵያ የቴክኖሎጂ ግሩፕ ባለቤትና ሊቀመንበርም ናቸው። በጤና ምክንያት ለተቸገሩ ታዋቂ የኢትዮጵያውያን እርዳታ በመለገስ ይታወቃሉ። በሳውዲ አረቢያ ሁለተኛው፣ እንዲሁም ደግሞ በኢትዮጵያ ቀዳሚው፣ እንዲሁም በዓለማችን ሁለተኛው ጥቁር ባለሀብትም ናቸው። ከኢትዮጵያና ሳውዲ ባሻገር በስዊድንና በሞሮኮ የነዳጅ ማጣሪያ ባለቤት በመሆን በሀገራቱ ትልቅ ኢንቨስተር መሆናቸው ይታወቃል። ሼክ መሐመድ ሁሴን አሊ አላሙዲን በዓለም ዙሪያ ባሏቸው ኩባንያዎች ውስጥ ከ200,000 በላይ ለሆኑ ሰራተኞችም የስራ እድል መፍጠር የቻሉ ሲሆን በኢትዮጵያ የሚገኙ ተቋሞቻቸው ቁጥርም ከ70 በላይ መድረሱን፣ በዚህም ከ40,000 በላይ ለሚሆኑ ኢትዮጵያውያን የስራ እድል ማስገኘታቸውን መረጃዎች ያመላክታሉ። ከውጭ ቋንቋዎች አረብኛ፣ እንግሊዘኛ፣ ጣሊያንኛም ይናገራሉ። ከሀገር ውስጥ ደግሞ አማርኛና ትግርኛ ቋንቋን አቀላጥፎ ይናገራሉ። አላሙዲን ብቻቸውን መንግስት ናቸው ይባልላቸዋል። ከላይ የተመለከትናቸው 5 ባለሀብቶች የሀብት ምንጭ ምን እንደሆነ በተለያየ ጊዜ የተናገሩትን አቅርበንላቸዋል። አዋጁ ባለሀብቶችን እንዳስጨነቀ እየተነገረ ነው። በዚህም ምክንያት በአሁኑ ሰዓት ቋሚ ንብረት የሚገዛ በመጥፋቱ የአዲስ አበባ ሪል ስቴቶች እጅግ ከፍተኛ ድንጋጤ ውስጥ ገብተዋል። በዚህ ጉዳይ ከመንግስት ማሻሻያ ወይም ደግሞ ተጨማሪ ማብራሪያ የሚያስፈልግም ይመስላል። አበቃን። መልካም ጊዜ።